يا فيلم إندستري بعلماتين بتنك أساق أش مثل النت متايت كجمبرة بد كسر سمن زت أنا وشو مجمرة جمبرو كان كفل زمن بلاي يلاك تاريخ يالله سيهون بتأت كمي كتر وعمتات براك أجهزة وست إثيوبيا وست جابتو متايت عند جمبرة بتاريخ جلس على يهون إنجيت لا يهدا توشن الفوز يد الرسو إثيوبيا فيلم سرا يد ميون يهل رجت مس مزجب سايتشل كويتوال بهاجري تو يا كاميرا تكنولوجي مش شاشل بتايم بتاريخ نجرا من جستوي تقامات بروشاشون كفت على مدرجة شونا إندستري وبجلس أبوش ترت لا يتنت على تلام خنول لفيلم إندستري من كرافة فندم كنيات النتي تكسل نصرو شوي تسنيو فيلم يهنن هنيتا بجوجيك أيرة بيتوبيا فيلم إندستري تاريك فرق أداج لي بالندا ميشل لكن تبع بالموج تناقروال فيلمو بركة تناقروش ناستمرال بمويا درجة كالر لاي يكاميرا كارس علي بركة بزو بالمويا تشنيزو بمسرات كزاوش ميستمرو تقواماتو تشوست وينم አሁን በራይ መረጃ ደንነት ውስጥ ያለውን ኳሊቲ በተለይ መረጃና ደንነት ምን መጠቀም እንደሚያስችል እኔ በራይ መረጃ ደንነት ውስጥ ያዩዋቸው ኳሊቲዎቹን ቁልጭ አርጎ ነው ያሳየውና ያንን በርካታ ነገሮች ያስተምራል መረጃ እንደማይናቅ አሳይቶናል ትልቅ ነገር ነው የሚያስተምረው እኔ ብዙ ነገር ነው ማለት ይቻላል ትልቅ ሚና አለው እንደዚህ አይነት ፊልሞች መሰራታቸው ለሌሎች ሀያላን የሚባሉ አገሮችን እንዳየ ነው እንግዲህ ሀያላን የሚባሉ አገሮች ራሳቸውን ስኬል የሚያረጉት ራሳቸውን የሚያሳዩት ለሌላው ዓለም የሚያሳዩት ወይንም ደግሞ ራሳቸውን ሌላው አገር በሌላው አገር ለመቅረጽ የሚያደርጉት ጥረት ከፊልም ጋር ተያያዘ ነው ፊልም ወይንም ጥበብ ህብረተሰብ መቀየር የሚችል ነው እና እኛ ሀገርም ብዙ ነገሮች እየተሰሩ ግን እንደዚህ እንዳሁኑ ወጥተው አይታዩም ዛሬ ያየሁት ፊልም አንደኛ በጥራት ደረጃ አንደኛ ነው ጥሩ ነው በጣም ቆንጆ ነው በድምጽም በመስልም በፕሮዳክሽን ደረጃም ኢትዮጵያ ካላት ምቅ የባህል የታሪክና የተፈጥሮ ሀብት አንጻር ከፊልም ዘርፍ የተጠቀመችውና የተጠቀመች ያለው በጣም አነስተኛ በመሆኑ በንስሮቹ ፊልም ላይ የታየውን የመንግስታዊ ተቋማት ሚና አጠናክሮ መቀጠል እንደሚገባ ነው ባለሙያዎቹ ያሳሰቡት በቀጣይ የተሻሉ ሀገራዊ ፊልሞችን ለህዝብ ለማበርከት ትልቅ ተነሳሽነትን እንደፈጠረባቸው የተናገሩት የፊልም ባለሙያዎቹ የተለያዩ ሀገራት ከፊልም ዘርፍ የሚያገኙት ገቢ የሚፈጥሩት የሥራ ዕድልና የሚያካሂዱት የገጽታ ግንባታ ሥራ በኢትዮጵያም ለማከናወን አሁን የተፈጠረውን ምቹ ሁኔታ በመጠቀም ለፊልም ኢንዱስትሪ ውድገት እንደሚሰሩም ተናግረዋል። ብዙ ጊዜ ብሔራዊ ደህንነት ሲባል ከአፈና ጋር ነው የምናያይዘው ጥሩ ስም የለውም እና እንደዚህ አይነት ስራዎችም ብሔራዊ ደህንነት ይሰራል አገሩን ህዝቡን ለመጠበቅ ከሚል አቋያ በሽብር ተስማሩ የነበሩትን ኃይሎች እንዴት አደረገው በጣም በደረቀቀና ቴክኖሎጂ በታገዘ መንገድ እንዳከሸፉት የሚያሳይ ፊልም ነውና ብዙዎች ማየትም አለባቸው ለሀገር ከሀገር ግንባታ ወይንም ነው ሀገርን ከፍ ከማድረግ አንጻርም ደግሞ ትልቅ ሚና ይጫወታል እንደዚህ አይነት ፊልም አገራችን ትልቅ ታሪክ አላት የተሰራበትን አንግሎች አይታችኋል ቦታዎቹን አይታችኋል በርካታ ነገሮች መጠቀም የሚቻልበት ሀገር ነውና ያንን ተቋማትና ፋይናንሻል ያላቸው ባለሀብቶች ቢታከሉበት የበለጠ ይሰራል ብያስባለሁ የተሻለ ነገርም ይሰራል ይሄ turning pointun yamattalle baka asjemronal beraywi marajadennet nya demu besfat inqetallalen biyasaballo beselatene sewailna betenkara meserete lemat yetederajje ekonomiyawi mahabarawi hillinawi na qusawi lematen bahagereetu yemiyaragaget bahagurna alamaqef derajat wodadari tenkara na biqu beraywi film industry tegambto lemayet nisrochu film mengede yasaye selamohunum no yetetekomo